ብዙዎቻችሁ የምታስታውሱኝ ያዥልኝ ቀጠሮ ቦታ ምረጪና በሚለው ሙዚቃና ጊታሪን ይዤ ሙዚቃ ስጫወት ነው። ለኔ ሙዚቃ ከሙያም በላይ ነው። ኢሃፓ በነበርኩበት ወቅት ከሞት የተረፍኩት በሙዚቃ ነው ብዬ መናገር እችላለሁ። ቦክስ ጊታሪን በመያዝም 22 ያህል ካሴቶችን ማሳተም ችያለሁ። ድምጻዊ መስፍን አበበ ነኝ። የተወለድኩት ደሴ ውስጥ በ1944 ዓ.ም ተመረተ። ከአባቴ አቶ አበበ ወልደ ማርያምና ከእናቴ ከወይዘሮ ወይንሸታሽ ወመ ነው። ወላጆቼ ለትምህርት ባላቸው ቀናይነት ወደ ትምህርት ዓለም ለመግባት ያገደኝ አንዳችም እንቅፋት አልነበረም። በእድሜ ከፍ እያልኩ ስመጣና ጉርምስናው ሲመጣ ታዲያ ሙዚቃና ፖለቲካውን መነካካት ጀመርኩ። ትምህርቴን እንዳጠናቀቅ መምህራን ኮሌጅ ገብቼ ትምህርቴን መከታተል ቻልኩ። በዚህ ወቅት ሙዚቃ ላይ የነበረኝ ፍላጎት ከጊዜ ወደ ጊዜ እየጨመረ መምጣት ጀመረ። ምንም እንኳን ከሰዎች ጋር በመግባባት የምታማ ባልሆንም ብዙውን ጊዜን የማሳልፈው ሙዚቃ በመጫወት ነበር። ትምህርቴን አጠናቅቄ በመምህርነት ሙያ ለማገልገል ጎንደር ገጠራማ ቦታ ስመደብ ከአዲስ አበባ የገዛኋትን ቦክስ ጊታር ይዤ ነበር ያቀናሁት። በአጋጣሚ የሚመጣልኝ የሙዚቃ ግጥምና ዜማ ብዙዎችን መሳብ እችል ነበር። የዛን ወቅት ወዳጆቼ በኋላ ላይ በሙዚቃው ዓለም ለደረስኩበት ደረጃ የየራሳቸው አስተዋጽኦ እንዳላቸው መካድ አልፈልግም። ያኔ የተወዳጀኋት ጊታሬም ከዛን ጊዜ ጀምሮ ተለያይተን አናውቅም። ደስታዬም፣ ሐዘኔም፣ መገረሜም፣ ፍቅሬም፣ አድናቆቴም የሚገለጸው በዚህቹ በጊታሬ ነበር። መለያየ በሆነችውና በብዙዎች ዘንድ በተለይ የምታወቀው ቦክስ ጊታሬን ይዤ ለየት ባለው ቅላጼ በምትጫወታቸው ዘፈኖች የሆነ ህሊናን የሚኮረኩሩ ብሂልን ከባህል ያዛመዱ ነውን ከነበር የሚያጣቅሱ ሥራዎቼን በሙዚቃው ብቻ ማስተላለፍ ባለመፈለጌም የማስተማር ሙያዬ ላይ የተወሰኑ ዓመታትን አሳልፌያለሁ። የሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ ትውልድን ለማነጽ የአስተማሪነት ሙያን በመፍቀድና ከመምህራን ትምህርት ኮሌጅ ገብቼ ከመማር ባለፈ በመምህርነት አገልግዬበታለሁ። በሙያዬም ዘርፈ ብዙ በመሆን በማስተማር ሙዚቃን በማዜምርና ጊታር በመጫወት ረጅሙን የዕድሜን ጊዜ አሳልፌያለሁ። እንዳልኳችሁ የመምህርነት ስራዬን እየሰራው ሙዚቃን በአንድ ጎን፣ በሌላ በኩል የወቅቱ የፖለቲካ ሙቀት ወደ ኢሃፓ ጎትቶኝ ሁለገባ አደረገኝ። ሁሉም ሙያ ባለሙያ ሊኖረው እንደሚገባ ጠንቅቄ ያወቅኩት ግን ከሞት ካመለጥኩ በኋላ ነበር። የሚገርማችሁ በወቅቱ የተጫወትኩት አንድ ሙዚቃ ከህዝቡ ጋር ስላስተዋወቀኝ ደርግ ሳይገለኝ ቀረ። የሙዚቃ ስራዎቼ በትውልዶች መሰማት ቢችልም በተለየ የትውልድ መስመር ላይ ያሉ የሙዚቃ አድናቂዎቼ ግን የሚያስታውሱኝ በተለየ መልኩ ነው ብዬ መናገር እችላለሁ። ከዛ በኋላ የሙዚቃ ህይወት እኔነት የሆነ በደሴ ወይዘሮ ስህን ትምህርት ቤት የሙዚቃ ባንድ ጋር በመሆንና ሙዚቃ በተለያዩ የአገሪቱ አካባቢዎች መጫወት ወደ ጥበቡ ዓለም እንደ ቀልድ የተቀላቀልኩ ቢመስለኝም ወደ ኋላ ላይ ሙዚቃ የህይወቴ ጥሪ እንደሆነ ገባኝ። እኔና ሙዚቃ፣ እኔና ቦክስ ጊታሬ ስንገናኝ የተለየ ዓለም ውስጥ እንደ ተፈጠርኩ አስባለሁ። መቼም እኔ ስለ ራሴ ለማውራት ሳይሆን እናንተም ራሱ ቦክስ ጊታር ይዞ የምታስታውሱት ድምፃዊ ብትባሉ በቀጥታ ወደ አእምሯችሁ የሚመጣው የኔ ምስል እንደሆነ አልጠራጠርም። የሙዚቃ ስራዬ ዕለት ዕለት እያደገ በጊታር አጫወቴና በሙዚቃዬ ብዙዎች መደመም ጀመሩ። በተለይም ወይ ሐረር ወይ ሸገር አጫውችኝ ነኝና እያልኩ ከምድር ባቡር ጋር አሳስሬ በምጫወተው ዜማዬ፣ እንዲሁም አይሽ አይሽና የመጣለም ባዬ፣ እንዲያው ጉም ጉም መልካም ልደት የተሰኙት የሙዚቃ ሥራዎቼ ዘመናዊ ሽሬ ለመሆን በቅተዋል። የማስተማር ሙያዬን በተለመደው መልኩ ብቻ ሳይሆን በእኔ ዘመን ወጣት ከነበሩ አሁን አንጋፋ ድምፃውያን የሆኑትንም መርዳት ያስደስተኝ ነበር። ከእነዚህ ድምፃውያን መካከል እንኳን የማስታውሰውና የምኮራበት ንዋይ ደበበ ነው። ትዝ ይለኛል ለሥራ ወላይታ በሄድኩበት ወቅት በአንድ አጋጣሚ አገኘሁት። ንዋይ በዛን ወቅት ዜማዎችን ሲፈጥር በፉጨትና በእንጉርጉሮ ሲሆን፣ ለዜማ መለማመጃ የቦክስ ጊታር አጫወት የመማር ፍላጎት ስለነበረው በደስታ ነበር ያስተማርኩት። የጋን ውስጥ መብራቱኝ ማለፍ ለእኔ የሞት ሞት ነው። ሰዎች ከቻሉ እውቀታቸውን በቀናነት ለሁሉም ማስተማርን መለማመድ መማር አለባቸው ብዬ አምናለሁ። በሙዚቃ ሕይወት ያሳለፍኩት ለእኔ ከአስከፊነቱ አስደሳችነቱ ያመዝናል። በምንም በማንም ተከፍቼ አላውቅም። እኔም በሕይወቴ ማንንም ሳላሳዝን በመኖሬ ደስተኛ ነኝ። መስፍን አበበ ነበርኩ።